ኢትዮጵያና ጅቡቲ በጋራ ወደብ ለማልማት መግባባት ላይ ደረሱ። ጠቅላይ ሚኒስትር ዶክተር አብይ አህመድ በጅቡቲ በነበራቸው ቆይታ ከጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ ጋር በተለያዩ ሁለትዮሽ ጉዳዮች ላይ መክረዋል። ጠቅላይ ሚኒስትሩ ጉብኝታቸውን አጠናቀው ማምሻውን አዲስ አበባ ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጅቡቲ ያካሄዱትን የመጀመሪያ የውጭ ሀገር የስራ ጉብኝት የተሳካ እንደነበረም የኮሚኒኬሽን ጉዳዮች ሚኒስትሩ አቶ አህመድ ሽዴ ገልጸዋል። የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ሀገር የጀመሩት የመጀመሪያው ጉብኝት ነው። እጅግ በጣም ታሪካዊ ያደርገዋል። የመጀመሪያው ነው። በተለይ ደግሞ በጅቡቲ መጀመሩ ደግሞ ከጅቡቲ ህዝቦች እና ከጅቡቲ መንግስት ጋር ያለንን የጠበቀ ወዳጅነት ደረጃ የሚያሳይ ነው። በነበሩት ውይይቶችም ያለውን የነበረውን ጠንካራ ግንኙነት ከማጠናከርና ከማስቀጠል በተጨማሪ ወደ አዲስ ምዕራፍ ለማሸጋገር የሚያስችሉ አዳዲስ ስምምነቶች ከመግባባት የተደረሰባቸውና እነዛ ስምምነቶችንም በቀጣይ ተግባራዊ ለማድረግ የጋራ ሚኒስትሮች የጋራ ኮሚቴ የተቋቋመበት ጭምር የነበረው በዋነኛነት የኢትዮጵያ ኢኮኖሚ በጅቡቲ ወደብ አገልግሎት ነው ተጠቃሚ እየሆነ ያለው። እንዲሁም ኢትዮጵያም ለጅቡቲ ወደብ አገልግሎት ትልቅ ገበያ ሆና እያገለገለች ያለች ነች። የጅቡቲ ህዝቦች እና የኢትዮጵያ ህዝቦች እጅግ በጣም የጋራ ማንነት ያላቸው ረጅም ታሪካዊ ትስስር ያላቸው በመልክዓ ምድራዊ ብቻ ሳይሆን በማንነት ጭምር በህዝቦች አንድነት ትስስርም ያላቸው ናቸው። እንዲሁም እጅግ በጣም ጠንካራ የሆነ ግንኙነት ያለን ጎረቤት ሀገር ነው። እንደሚታወቀው ደግሞ ሀገራችን ከሁሉም ጎረቤቶቻችን ጋር ተከባብሮ በሰላም በጋራ ተጠቃሚነት መኖር መርህ ተከትለን ነው የምንሰራው። በተለይ ከጅቡቲ ጋር ባለፉት 10 ዓመታት በተለያዩ መሰረተ ልማቶች የተሰሩት ስራዎች እጅግ በጣም ለቀጠናችን ትስስርም አፍሪካ ውስጥ ለሚኖረው አጠቃላይ ትስስርም ትልቅ ተምሳሌት የሆነ ነው። ስለዚህ የክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እና የክቡር እስማኤል ኦማር ጊሌ በመሩት የጋራ ኮሚሽንም ይህንን የጠበቀ ትስስር ወደ አዲስና ላቀ ምዕራፍ ለማሸጋገር የሚያስችል ስምምነት የተደረሰበት ነው። የስምምነቱ መገለጫ ምንድን ነው? ኢትዮጵያም በጅቡቲ ውስጥ ያሉ ፖርቶች በለሙትም አዲስ በሚለሙት ፖርቶች ውስጥ የፖርቱ ልማት ላይ እንድትሳተፍ ከመግባባት የተደረሰበት ነው የነበረው። እንዲሁም የጅቡቲ መንግስትም ኢትዮጵያ በምታካሄዳቸው ማንኛውም የመሰረተ ልማት ይሁን የአገልግሎት መንግስታዊ የልማት ድርጅቶች በጠቅላላ በሚኖር ስምምነት መሰረት ኢንቨስት እንድታደረግ ይህንንም የሼር ስዋፕ አሬንጅመንት ተግባራዊ ለማድረግ ከስምምነት የተደረሰበትና ይህንን ስምምነት ደግሞ ተግባራዊ ሊያደርጉ የሚችሉ ዝርዝር ጥናቱን አጠቃላይ ስምምነቱን የሚሰሩ የሚኒስትሮች የጋራ ኮሚቴ የተቋቋመበት ነው የነበረው ማለት ነው። ስለዚህ በተናጠልም ሆነ በጋራ የተለያዩ መሰረተ ልማቶችን ገንብተናል። የተለያዩ መንግስታዊ አገልግሎትን በጅቡቲም በኢትዮጵያም የተሰጡ ያሉበት ሁኔታ ነው ያለው። ይህንን የባለቤትነት ውህደት ለማምጣት የሚያስችል በጅቡቲ ፖርቶች ላይም ሼር እንዲኖረን፣ ኢትዮጵያ ውስጥ ባሉ መንግስታዊ ልማት ድርጅቶችም የጅቡቲ መንግስት ሼር እንዲኖረው ይህንን ሼር ስዋፕ አድርገን የኢኮኖሚ ትስስሩን ወደ ኦፕሬሽናል ኢንቴግሬሽን ወደ ኮመርሻል ኢንቴግሬሽን እንዲሁም የባለቤትነት ትስስሩ የጠበቀ እንዲሆን፣ ስለዚህ በዚህ የጠበቀ ግንኙነት ቀጣይ የኢኮኖሚ ውህደታችንን የበለጠ ለማፋጠን የሚያስችሉ አዳዲስ ስምምነቶች ከመግባባት ላይ የተደረሰባቸውና ቀጣይ አጠቃላይ ስምምነት ይዘቱ ደግሞ በቀጣይ ቶሎ ጥናት አድርገን በጋራ ተግባራዊ ማድረግ የሚያስችለን የሚኒስትሮች የጋራ ኮሚሽን የተቋቋመበት ነው የነበረው። ስለዚህ የመጀመሪያ ጉዟቸው ከመሆኑ አንጻር እጅግ በጣም ታሪካዊ ስኬት ነው ማለት ይቻላል። በተለይ ደግሞ ከጅቡቲ ጋር የጠበቀ የጥቅም ትስስር፣ የህዝብ ለህዝብ ትስስር፣ የጠበቀ የፖለቲካ ግንኙነት ካለን ጎረቤታችን ጅቡቲ ጋር ይህን ማድረግ መቻላችን ደግሞ ኢትዮጵያ ለቀጠናው ውህደት የምታደርገው ለቀጠናው ሰላም፣ ለቀጠናው የኢኮኖሚ ትብብር ለምታደርገው ስራ እጅግ በጣም ተምሳሌት ሆኖ የሚያገለግል ነው ማለት ነው። ከዚህ በተጨማሪ የጅቡቲ መንግስትና የኢትዮጵያ መንግስት በተለያዩ የሰላም ጉዳዮች፣ የቀጠናዊ ሰላም ጉዳዮች፣ የቀጠናዊ ትብብር ጉዳዮች ላይ በኢጋድ አጀንዳ ዙሪያ አብሮ ይሰራሉ። ይህንንም ስራ የበለጠ አብሮ አጠናክሮ ለመቀጠል ከስምምነት የበለጠ የተደረሰበት ሁኔታ ነው ያለው።